የካቲት 13 ቀን 2005 ዓ.ም ተምረት ጫጫ ከተማ የሚገኘው የአንጎላናና ጠራ ወረዳ ፖሊስ የወንጀል ምርመራ ክፍል እንደወትሮ ለባለ ጉዳይ ክፍት የሆነው ገና በማለዳው ነው። መርማሪ ኦፊሰሩ የዕለት ሥራውን እያከናወነ ሳለ ድንገት የቢሮ ስልክ ጥሪ አሰማ። መርማሪ ፖሊሱ ከመቀመጫው ተነስቶ ስልክ ወዳለበት ራመድ ራመድ ብሎ በመድረስ የስልኩን እጀታ አንስቶ ሄሎ ሄሎ አለ። ከወዳኛው ጫፍ የመጣለት መልእክትን እያዳመጠ ፊቱን ቋጠር ፈታ እያደረገ ያልገባውን እየጠየቀ በማስታወሻ ደብተሩ ላይ ቶሎ ቶሎ ጻፈም። በመጨረሻም ከወዳኛው ጫፍ ላለው መልእክት አስተላላፊ መርማሪው ሕፃኑን ባለበት ቦታ ፎቶ አንሱ፣ ከዛ በፍጥነት ወደ ሕክምና ቦታ ውሰዱት፣ እዛ ሆናችሁ ጥበቃ አድርጉ፣ እኛ እንመጣለን ጓድ ብሎ ስልኩን ዘጋም። አጋምበር በአማራ ክልል ሰሜን ሸዋ ዞን በአንጎላላ ጠራ ወረዳ ገሊላና ጡራ ቀበሌ ስር የምትገኝ ጎጥ ናት። ፒስ ሴንተር ወይም ሰላም ማዕከል የአጋምበር ጎጥ ችግር መፍቻ ማዕከል መጠሪያ ሲሆን የአካባቢው አርሶ አደሮች የእርስ በርስ ግጭቶቻቸውን የሚፈቱበት ማዕከል ነው። እዚህ በተጨማሪም የአካባቢው ሕፃናትም ፊደል የሚቆጥሩበት በዚህ ግጭት መፍቻ ቢሮ ነው። ማዕከሉ በተለያዩ የመማሪያና የማስተማሪያ ቁሳቁሶች ያሸበረቀ ነው። ገሊላ ጡራ ቀበሌ ሞቃታማ አየር ያላት ስትሆን ከአንጎላናና ጠራ ወረዳ ጫጫ ከተማ 40 ኪሎ ሜትር ትርቃለች። ወደ ቀበሌዋ ለመድረስ 30 ኪሎ ሜትር በጠጠር መንገድ ላይ ተሽከርካሪ መጓዝ ቢችል 10 ኪሎ ሜትር ግን እጅግ ፈታኝ የሆነ የእግር መንገድ ከተጓዙ በኋላ ነው። ለአዲስ መንገደኞች የእግር ጉዞ አድካሚና እጅግም አስልቺ ነው። በዚህ ቀበሌ ነዋሪ ከሆኑት የሁለት ልጆች እናትና የአእምሮ ውስንነት ያለባት ምንትዋ ሙሉ ጌጥ አንዷ ነች። የአምስት ዓመትና የስድስት ወር ሕፃን ልጆችም አሏት። የልጆቹ አባት ከአካባቢው ራቅ ወዳለ ቦታ ሄዶ የአናጺነት ሥራ ይሠራል፣ ብዙም አይደግፋትም። እሷ ግን የልጆቿን ጉሮሮ ለመሙላት የአራስነት ወቅቷን ሳትጨርስ በየሰው ቤት በመሄድ ሥራ ፍለጋ ስትንከራተት ትውላለች። አንዱን በእጇ ይዛ ሌላውን በጀርባዋ አዝላ ወፍጮ መፍጨት፣ እንጀራ መጋገር፣ ሌሎችንም በአቅሟ የምትችለውን ትሠራለች። የካቲት 13 ቀን 2005 ዓ ም ጫጫ ከተማ የሚገኘው የአንጎላላና ጠራ ወረዳ ፖሊስ የወንጀል ምርመራ ክፍል የመርማሪ ኦፊሰሩ የዕለት ሥራውን እያከናወነ ድንገት የቢሮ ስልክ ጥሪ አሰማም። መርማሪ ፖሊሱ ከመቀመጫው ተነስቶ ስልክ ወዳለበት ራመድ ራመድ ብሎ በመድረስ የስልኩን እጀታ አንስቶ ሄሎ ዓለም ከወዲያኛው ጫፍ የመጣለትን መልእክት እያዳመጠ ፊቱን ቋጠር ፈታ እያደረገ ያልገባውን እየጠየቀ በማስታወሻ ደብተሩ ላይ ቶሎ ቶሎ ይጽፋል። በመጨረሻ ከወዲያኛው ጫፍ ላለው መልእክት አስተላለፈም። መርማሪው ሕፃኑን ባለበት ቦታ ፎቶ አንሱ፣ ከዛ በፍጥነት ወደ ሕክምና ቦታ ውሰዱት፣ እዛ ሆናችሁ ጥበቃ አድርጉ፣ እኛ እንመጣለን ጓድ ብሎ ስልኩን ዘጋ። መርማሪ ፖሊሱ ፊቱን እንዳኮሳተረ ለሚመለከታቸው የሥራ ኃላፊዎች በስልክም በአካልም ስለ ሁኔታው አስታወቀም። ከዛ ሌሎች አባላትን አስከትሎ በቶዮታ ፒክአፕ መኪና ወደ ስፍራው አቀና። 30 ደቂቃ
በተሽከርካሪ ከተጓዙ በኋላ ቀሪውን 30 ኪሎ ሜትር በተሽከርካሪያቸው ወደ ገሊላ ጦራ ቀበሌ ተጓዙም። ከዛም የቀረውን ቀሪ 10 ኪሎ ሜትር በእግራቸው አቋርጠው ከመንደሩ ደረሱም። ቦታው መንደሩ ተተረማምሷል። ሰፈሩ ሚሊሻ አባላት እየተጠበቀ ነው። ባሪዎቹ ፖሊሶቹን መምጣት ሲመለከቱ ቦታውን ለቀቅ ለቀቅ ማድረግ ጀመሩ። መፍቴ ይዘው የመጡ ይመስልም የፖሊሶቹን አይን አይን ተመለከቱም። ሴቶቹም ይበልጥ የለቅሱን ጉርጉራቸውን አወጡም። የምርመራ ቡድን ኃላፊው ቀድሞ ከቦታው የተገኘውን ፖሊስ ነጠል በማድረግ ጠቅለል ያለ ገለጻና መረጃ እንዲሰጠው አደረገም። ከዛም አብረውት የመጡትን የሥራ ባልደረቦቹን አስተባብሮ በሚሊሻዎቹ እየተጠበቀው ዳለው ግቢ ሄዱም። የማዕከሉን በር እንዲከፈት አድርገው ወደ ውስጥ ገቡ። የምርመራ ቡድኑ አባላት ወደ ግቢ ውስጥ ሲገቡ በስተግራ በኩል አንዲት ብዙ ደም የፈሰሳት ሴት አስክሬኗ በጀርባዋ ተንጋሏል። አስክሬኑ ከወደቀበት አካባቢ የተቋጠረ ሽምብራና የታጠቡ ልብሶች በፌስታል ተቋጥሮ ይታያል። ካሜራ ያዘው ፖሊስ ከተለያየ አቅጣጫ ፎቶ አነሳ። የተገደለችዋ ሴት ሆዷ ተቀዷል። የውስጥ አንጀቷም ይታያል። ይቺ ሴት በግድም ተደፍራ ከዛም የተገደለችዋ የሁለት ልጆች እናትና የአእምሮ ውስንነት ያለባት ምንትዋ ሙሉ ጌጥ ነች። ይህ ወንጀል እንደ ተፈጸመ ከቦታው ቀድሞ የደረሰው የገሊላ ጦራ ቀበሌ ኦፊሰር ስለ ሁኔታው ሲያስረዳ፣ በቦታው ስደርስ ምንትዋ ብዙ ደም ፈሷት ሞታ ነው ያገኘዋት። በጀርባዋ አዝሎ የነበረው የስድስት ወር ህፃን ልጅ ግን በስለት ጉዳት ደርሶበት ሲያለቅስና ሲያቃስት ነው ያገኘሁት። በተሰጠኝ መመሪያና ትእዛዝ መሰረትም ወደ ደብረ ብርሃን ሪፈራል ሆስፒታል እንድላክ አድርጌያለሁ በማለት በሐዘንና በቁጭት ውስጥ ሆኖ ለመርማሪ ፖሊስ አስረዳም። መርማሪ ኦፊሰሩ አስፈላጊውን የቴክኒክና የታክቲክ ማስረጃዎችን ካሰባሰበ በኋላ የምንትዋ ሙሉ ጌጥን አስክሬን ወደ ዳግማዊ ምኒልክ ሆስፒታል እንዲላክ ትእዛዝ ሲሰጥ፣ በቋፍ ላይ የነበረው የመንደሩ ነዋሪ ተጫጫኸ። መስኪኗ ምንትዋብ ላይ ይህን አሰቃቂ ወንጀል የፈጸመው ማን ነው? የስድስት ወር ጨቅላ ሕፃኑ ላይስ የጭካኔ እጁን አንስቶ በስለት ገላውን የወጋው አረመኔ ማን ነው? አለ ነዋሪው። ሁሉም የዚችን ሴት ገዳይ ማወቅ ፈልጓል። ፖሊስ ማነፍነፉን ቀጥሏል። የአካባቢው ማህበረሰብ የተለያዩ ጥያቄዎችንም እየጠየቀ ነው። ነገር ግን የሚመጣው መረጃ ሁሉ ለፖሊስ ለምርመራው አልጠቀመውም፣ አላገዘውም። ነገር ግን በተለያየ አቅጣጫ ምርመራው ቀጥሏል። ሟች ከማጋ ይሆን ጸቧ ለሚለው የፖሊስ ጥያቄ ምላሽ የሰጡ ነዋሪዎች ሁሉ እሷ የእግዚአብሔር በግ፣ ከሰው የማትደርስ፣ ለልጆቿ የምታትር፣ ሰው አክባሪ፣ በጭራሽ ጸብ የሌላት የሚሉ አስተያየቶችን ሰጡም። ገዳዩ አልታወቀም። ይህን ሁኔታ በየዕለቱ ከፖሊስ ጋር የሚተባበርና ለአካባቢው ነዋሪ የሆነውን ሁሉ የሚናገረው አቶ ጉልላት ተስፋዬ ብቻ ነበረም። አቶ ጉልላት አርሶ አደር ሲሆን ከሟች ጋር ዝምድናም ሆነ የቀረበ ጉርብትና የለውም። የአካባቢ ሰው ነው። የምንትዋ ሞት ከተሰማ ጀምሮ
ከፖሊስ ያልጠፋ እጅግ ያዘነ ገዳዩ ማን ነው ብሎ ከፖሊስ የተባበረ ነው። ከአካባቢው የሚሰማውን ጥርጣሬ በየቀኑ እየመጣ ለመርማሪዎቹ ይናገርም ነበረ። አሁን ግን እየሰለቸው ነው። በየቀኑ መምጣቱ ቀርቶ በሶስት ቀን ከዛም በሳምንት መምጣት ጀምሯል። እንዲያውም በአንደኛው ቀን ላይ ለምርመራ ኃላፊውም ጌታዬ በቃ ገዳዩ ጠፍቷል፣ ስለምንስ እንደክማለን? ፋይሉ ይዘጋል፣ መቼም የእናንተን ጥረት ነዋሪው አድንቋል ሲል የምርመራ ኃላፊው ወትሮም በጥርጣሬ ያዩት ነበርና ካጎነበሱበት ቀና ብለውም አቶ ጉልላት እኛ መቼ ሰለቸናልን? ይልቅ ያንተ ድካም በቂ ነው። ከዚህ በኋላ ታስፈልገንም፣ ለስካውኑ እናመሰግናለን። አቶ ጉልላት በሩን ከፍቶ ሊወጣ ሲል አቶ ጉልላት በቅርቡ ወንጀለኛውን እንይዘዋለን፣ አጠገባችን ነው፣ አይዞህ አሉ ፈገግ ብለው። የምርመራ ክፍል ኃላፊው ሰውየው ከቢሮአቸው ከወጣ ሰዓት ጀምሮ ከሱ የተቀበሉትን መረጃ ሁሉ ዳግም ማሰላሰል ጀመሩም። ይህ ሰው ከዓይናችን መራቅ የለበትም ብለው ክትትል እንዲደረግበት ትእዛዝ ሰጡም። ድጋፍና እገዛ በቃን ያሉት አቶ ጉልላት በቀጣዩ ቀንም ማልዶ መጣ። እንዴት ሆናችሁ ጓዶች? አለም ምንም አዲስ ነገር የለም አቶ ጉልላት፣ ደግሞ የወንጀለኛ ካልተገኘ እንቅልፍ አጣ ካደል አሉ የምርመራ ክፍል ኃላፊው። ለመሆኑ አንተ የፖሊስ ስራ ታውቃለህ? ያንተ ድርሻ ማገዝ ብቻ ነበር። እሱንም ስለደከመና ስለሰለቸ በቃ ብለናል። ሌላው የኛ ነው። አሁን ገዳዩን አውቀነዋል አሉ አቶ ጉልላት እንደ መረጋጋት ብሎ። ማን ነው ሲል እሱ ሚስጥር ነው ብለው የምርመራ ክፍል ኃላፊው ሸኙት። ለባልደረቦቻቸው ግን ተጨማሪ መመሪያ ሰጥተው ነበረም እንዲከታተሉት። ሌሊት እንቅልፍ ባይኑ ያልዞረው ጉልላት ተስፋዬ ምሽት ሲያስተካክል የነበረውን ሻንጣውን ንጋት ላይ እንደሸከፈ ለመሳፈር የገባበት አውቶብስ ሊንቀሳቀስ ሲል ቀድሞም ሲከታተሉት የነበሩት የፖሊስ አባላት በቁጥጥር ስር ውለሃል ብለው ከአውቶብስ አወረዱት። ምን አጠፋው አለም እዛው ብናወራ አይሻልም ብለውትም ወደ ጣቢያ ይዘውት ሄዱም። ጣቢያ እንደደረሱ ሰውየው የምርመራ ኃላፊውን ዓይን ማየት አፈረም ፈራም፣ ሙጫና ቀዳዳ አጣም። አቶ ጉልላት ድብብቆሹ ይብቃን፣ ሁሉንም ደርሰንበታል። እድሜ ላንተም፣ እስቲ የሆነውን ሁሉ ንገረን አሉ። እኔ ምን አደረግኩ? ስማ፣ ይህ ሸሚዝ ያንተ አይደለም፣ ከቤት ነው የተገኘው። ሰውየው ሁሉም እንዳበቃ አወቀም። ይህን ሸሚዝ ከአልጋው ስር እንዳስቀመጠው ረስቶት ነበረም። ደነገጠ። ላቡ ከፊቱ ላይ ተንቸፈቸፈ። የከበቡትን የምርመራ ፖሊስ አባላት ቀና ብሎ ማየት ፈራ። ወደ መሬት አጎነበሰ። ያው እንደ ማንኛውም ሰው አንድ ሰፈር ነን። በእርግጥ ጎረቤታሞች አይደለንም። ምንትዋብ የሞተች ዕለት እኔ ከሥራ ስመለስ እሷ ልብስ አጥባ ስትመለስ ነበር የተገናኘ ነው። በጀርባዋ ልጇን አዝላለች፣ በላስቲክ ደግሞ የተቋጠረ ሽምብራም ይዛለች። ከዛ በሌላ እጇ የያዘችውን ያጠበችውን ልብስ ለአንቺ ላግዝሽ ብዬ ተቀበልኳት። አብረን እየተጓዝን ሳለ ያው ለአይንም መሸት ሸት ብሏል። ሰፈር ልንደርስ ስንል የወንድነት ስሜት ያሸነፈኝ፣ ብዙ ጊዜ መመኛት ስለነበረ አጋጣሚው እንዲያልፍልኝ አልፈለግኩም ነበር። ላግባሽ ብዬም ጠይቄያታለሁ። እሷ ግን አንድም ቀን በቁም ነገር አነጋግራኝ አታውቅም። የዛለት ምሽት ግን የፍትወተ ሥጋ ፍላጎት የተፈታተነ በግልጽ ነገርኳት፣ እምቢ አለች። ብለምናትም ጭራሽ መሳደብ ጀመረች። በኋላ ወደ አጥሩ ጥግ ወርውሬ አስገድጄ ደፈርኳት። የወሎ ሲሆን የስድስት ወር ሕፃኑስ አሉ መርማሪው። እውነቴን ነው፣ ረስቼው ነበር። ጨርሼ ቀና ስል ሲያለቅሳየው በጣም አዘንኩ። ጥያት ልሄድ ስል እንደማትለቀኝና ቆይ ያደረግካትን ሁሉ ለፖሊስ እናገራለሁ አለች።
ያኔ ብትናገር የሚደርስብኝን ፈርቼ በያዝኩት ማጭድ አንገቷን ደጋግሜ ወጋሁት። እሷ ሎጋት ስል ህፃኑን ልጅ በስተት ወጋሁት። እሷ መሞቷን ሳረጋግጥ ህፃኑ እያለቀሰ ነበር። ትቻቸው ሄድኩኝ። ያ እናቱ በግፍ ስትገደል ያየ ግን ምን እንደሆነና ምን እንደተፈጠረ ያልገባው ጨቅላ የሕክምና እርዳታ ሲደረግለት ቆይቶ ከ19 ቀናት በኋላ ሕይወቱ አለፈም። ከእናቱ መቃብር ጎን እንዲያርፍም ተደረገም። በአጋጣሚ በዕለቱ ከጎረቤት ቤት ተቀምጦ የነበረው የሟች 6 ዓመት ልጅ ግን እናትና ወንድሙን አጥቶ ከቀበሌው ከሚገኝ ማሳደጊያ ተቋም እንዲገባ ተደረገም። የአንጎላላ ጠራ ወረዳ ፖሊስ አስፈላጊውን የሰውና የሕክምና ማስረጃ ካጠናከረ በኋላ ለሰሜን ሸዋ ፍትሕ መምሪያ ላከም። ፍርድ ቤቱም ይህን ሰው የ20 ዓመት ጽኑ እስራት